በዚያ ቤት የታውራሪ መሸሻ ሰቀው በደስታ ተቀበለውት በቅጽበት የተቆጡበትን ምክንያት ፈልጎ ለማግኘት ብዙ ጊዜ አልወሰደበትም። ተጠርቶ ገብቶ ውጣ እስኪባል ድረስ የታውራሪ የጠየቁትንና እሱ የመለሰውን ጎጆው ተቀምጦ አንድ ባንድ ሲመረምር ሰብለን አንቺ እያለ ከመናገሩ በቀር ሌላ ሊያስቆጣቸው የሚችል ነገር ስላጣ በዚሁ አንቺ በማለቱ የተቆጡ መሆናቸውን አረጋገጠና መጀመሪያ የፊት አውራሪ ከንቱነት አስገርሞት ብቻውን ሳቀ። በኋላ ጠጣና ሂድ ያሉት ትዝ አለውና በጭራሽ ማስተናበታቸው ይሆን ወይስ ለጊዜው ስለተቆጡ ዝም እንድል የተናገሩት ይሆን አለ በሐሳቡ። ከዚያ ያ ጠጣና ሂድ የመጨረሻ ስንብት የሆነ እንደሆነ የሚያስከትለው አንድ ላይ ተሳስሮ ታሰበውና ቀስ እያለ ቅርታና የልብ ሽብር ይሰማው ጀመር። ትምህርቱን እንደጨረሰ አዲስ አበባ ሊሄድ የወሰነውን ውሳኔ ትቶ የፊታውራሪን ውለታ ለመክፈልና እሳቸውን ደስ አሰኝቶ እሱም ደስ ብሎት ዕዳ ወደ ኋላ ሳይተው ለመሄድ ያሰበው ሐሳብ ከንቱ ሆኖ መቅረቱና ምንም እንኳ ባይበድል በጎ ካደረጉለት ሰው ጋር በመጨረሻ ተቃይሞ መለያየቱ አንድ የሚያሳዝን ነገር ነው። ይልቁንም ከዚህ የበለጠ ልቡን ያባባው ከዚህ ይልቅ ልቡን ያሸበረው ከሰብለ ወንጌል ከእናቷና ከሀብትሽ መር ጋር የነበረው የጨዋታ ማህበር ከእነሱ ጋር የነበረው ጓደኝነት መቅረት ነው። ከሰብለም ይሁን ከወይዘሮ ጥሩ ወይም ከሀብትሽ መር ጋር ልዩ ልዩ ጉዳይ ኖሮት አይደለም። የለም፣ ይህ አይደለም። እንዲያው እንዲሁ ከሶስቱ ጋር በአንድ ላይ የነበረው ጓደኝነት ይህ ከዚያ በፊት አግኝቶት የማያውቅ ወደፊትም ምናልባት የማያገኘው የሴቶች ማህበርተኛነት መቅረቱን ሲያስብ ልቡ ተሸበረበት። ሰብለ ወንጌል፣ ወይዘሮ ጥሩና ሀብትሽ መር የሚሉትና የሚያደርጉት ሁሉ ከዚያ በፊት ያላየው ብዙ ምስጢር፣ ብዙ ትርጉም እየያዘ ታየው። አንዳንድ ጊዜ ሰብለን ሲደክማት ወይም እናቷን ጨዋታ ሲያምራቸው እሱ ቁጭ ይልና ሲያወራ ወይዘሮ ጥሩ ይሰፉ እንደሆነ ወስፊያቸውን፣ ይፈትሉ እንደሆነ እንዝርታቸውን፣ ያሳሱ ወይም ያባዝቱ እንደሆነ ጥጣቸውን፣ ያመለምሉ እንደሆነ አመልማሏቸውን ከፊታቸው ጣል ያደርጉና አንገታቸውን ትንሽ ዘንበል፣ አፋቸውን ትንሽ ከበድ፣ ጥርሳቸውን ትንሽ ፈገግ፣ አይናቸውን ትንሽ ወደ ጎን ገደም አድርገው እያዩ ሲሰሙ ቆይተው ና ያንተ ጉደኛ ብለው የሚስቁት ሰብለ ወንጌል አንዳንድ ጊዜ እናቷ የፊት አውራሪን እግር ጠብቀው ሀብትሽ እንድትጠብቅ አደራ ብለው ወደ ዘመድ ቤት ወጣ ያሉ እንደሆነ ነጠላዋን ወዲያ ጣል ታደርግና ያን ውብ አንገት ደረቷን አስራቁታ እየሳቀች እና በጀጣ ስትለው እሱም የእሷን ያክል ባይሆን በመጠኑ እንደ መሳቂልና እጇን ይዞ ያጻፋት በጣም ስለሚያምር እሷ እንደ ጻፈች ሁሉ ደስ ብሏት ቀና ብላ አፋራም አይኖቹን በአፋራም አይኖቿ ከትንሽ ፈገግታ ጋር አየት ታደርጋው መለስ ስትልና ደህና አድርገህ ያዝ እንጂ የምትለው ሁሉ ድሮ ያላየው ብዙ ምስጢር፣ ብዙ ትርጉም ይዞ ስለታየው የሚሄዱን ነገር ሲያስብ ልቡን ባባት ባባት አለው። ከዚያ ሀብትሽ መር ታየችው። በተለይም መቤቷ ጠብቂ ብለዋት ሲወጡ የምታደርገው ሁሉ ዘፈኗ፣ ሳቋ፣ ደስታዋ ያሰበችውን ሁሉ ለማድረግም ለመናገርም ያላት ንጹሕና ነጻ ስሜት ያ ሁሉ ትዝ አለው። ወይዘሮ ጥሩ ከሌሉ ትእዛዛቸውን ጥሳ ሰብለንና በዛብህን ብቻቸውን ትታ ወደ ማድ ቤቷ ካልሄደች በቀር በዛብህ ማስተማር አይችልም ነበር። ሀብትሽ ወይ ትግል ትገጥመዋለች፣ ያለዚያም በጀርባው ትታዘልና አንገቱን በሁለት እጇ ይዛ ስለ ተማሪ ፈሪነት፣ ስለ ሆዳምነቱ፣ ስለ ፍቅር አዋቂና አሳማሪነቱ የሰማችውን ግጥም በዜማ ወይም በንባብ ስትደግም ትቆይና በጥፊ መታው ወይም ከኋላው አንገቱን ስማው ትሮጣለች። ሀብትሽ መር ግጥም ቶሎ የመያዝና ያለመርሳት ችሎቷ በጣም የሚያስገርም ነበር። በዛብህ ሀብትሽ ብዙ ጊዜ አንገቱን እየያዘች ስለ ተማሪ ከተገጠሙት ግጥሞች
በዜማ እየመላለሰች የምትዘፍናቸው ትዝ አሉትና ብቻውን እንደተቀመጠ የቅርታ ፈገግታ ፈገግ አለ። ፍቅርማ ማን ያውቃል ከተማሪ በቀር ዱላ ሲያነሱበት ሆዱ ባይሸበር ዱላ ሲያነሱበት ባይሆን ኖሮ ፈሪ እሰጥለት ነበር ነፍሴን ለተማሪ። ተማሪ አትወደዱ ሴቶች ልንገራችሁ፣ ድምጽ የሰማ እንደሆን ባንድ ተኝታችሁ ልባችሁን ይዞ እንዳይጠፋባችሁ። ጾም ስግደቱን ፈራሁ ለቄስ እንዳልነግር ለእናንተ ልናገር ስሙኝ ወይዛዝር። የደረሰብኝን ፍቅር አምሮኝ ስዞር ከኔ ጎረቤቴ በቅርቤ ሲኖር ደበሎውን ለብሶ ሳየው ባሻገር ደግ የመሰለኝ ከርፋፋ ጎፈር ክስ እያልኩ ከፊቴ አበራው ነበር። መቼም አንዳንድ ቀን መሳሳት አይቀር አንድ ሌት ተስቶኝ አብሬው ባድር አገኘሁት ሆኖ እንደ ማራረቄ ፍቅሩ የሚያሰክር። ቆጨኝ ተነከነኝ ጸጥተኝ በምር ያጠፋሁት ጊዜ ከሌሎቹ ጋር። መውደድን እግዚአብሔር ስለፈቀደው መውደዴን አይደለም የምናዘዘው መጥላቴን ነው እንጂ ከሱ ሌላ ሰው። ደበሎውን ለብሶ ተሜን የሚያዩት ምንም ቢያጎጥጡት ምንም ቢንቁት ስጋ ከሚበሉት ጠጅ ከሚጠጡት ፍቅሩ መቶ ጊዜ በልጦ አገኘሁት። ሽምብራ መቆርጠም ውሃ መጠጣት ነው መሰለኝ እኔስ የፍቅር አብነት። እንደ ሰማይ መና እንደ እግዜር ምግብ ቢበሉት ቢበሉት ከሜ አይጠገብ። ቡኮውን ደናግል እያቦኩላት ምጣዱን ቅዱሳት እየጣዱላት ሱራፌል ኪሩቤል ጻድቃን ሰማታት በከርቤና በጣን እያሰሱላት እሳቱን መላእክት አንድደውላት ዳዊት በበገና ሰላም እያላት እዝራ በመሰንቆ እያጫወታት ተዋናይ በቅኔ እያወደሳት ያሬድ ጡመ ዜማ እያዜመላት የሰማይ ሰራዊት ተባብረው አንድነት ደስ በሚያሰኝ ዘፈን እያሞገሳት ወገቧን ሸብ አርጋ በአልማዝ መቀነት እጇን ለቅለቅ አርጋ በማየ ሕይወት በወንበር ቁጭ ብላ ስሉስ በሰሩት ጸሎት እያረገች እንዲሰምርላት እንደምትጋግረው የአምላክ እናት እንደ ሰማይ መና እንደ እግዜር እራት ከበልታ ይጠገብ ጸባይል ባንጀት ከመጨመር በቀር የመብል አምሮት ከቶ ለምን ይሆን ተማሪን እግዚአብሔር የፈጠረበት። ፍርሃት ከደሙ የሚወጣበት ጠንቋይ የሚሰጠው ቢገኝ መድኃኒት ሕጣንና መብራት ሰጥቶ ለታቦት ፍስታሙነቱ እንዲጠፋለት መውጫ የሌለው ቤት በጫካ አሰርቶ ተሜን ከነ ፍቅሩ እዚያ ይዞ ገብቶ እህል እንዳያምር ሆድን ቀዶ አውጥቶ እርጅና እንዳይመጣ እርኩም አርዶ በልቶ የሞት መድኃኒት ከኤልያስ ገዝቶ ሰው እንዳያስቸግር መምጫ መሄጃውን ቆፍሮ አበላሽቶ እንደ መናኞቹ ከዘመድ ከወዳጅ ከዓለም ተለይቶ እዚያ መኖር ነበር ከሱ ጋር አዘግቶ። ትምህርቴን ጨርሼ ወደ አዲስ አበባ ለመሄድ እንዳሰብኩ ሄጄ ቢሆን ይህ ሁሉ አይደርስም ነበር። ፊታውራሪ ፈቃዳቸውን ባለመፈጸሜ ማዘናቸው ባይቀርም በአንድ ወገኑ ያው ይሻል ነበር። አሁንም ማዘናቸው ዞሮ ዞሮ አልቀረም። ብቻ ይህ ሁሉ አይደርስም ነበር አለ በዛብህ። ሰብለ ወይዘሮ ጥሩና ሀብትሽ ያደረጉትና ያሉት በአይኑ ፊት ሲንቋለል በጆሮ ውስጥ ሲንጫጫ ሲያይና ሲሰማ ቆይቶ እውነትም የፊት አውራሪ ያዘንና ቁጣ ዲማ የሄደለትም ትምህርት ጨርሶ ወደ አዲስ አበባ ሊሄድ በተነሳበት ጊዜ ሆኖ ቢሆን ኖሮ ሰብለ ወንጌልን ማስተማር ሳይጀምር ከእሷና ከእናቷ ከሀብትሽ መር ጋር የተፈጠረው ጓደኝነት ሳይፈጠር ሆኖ ቢሆን ኖሮ ይህን ያክል ልቡ አይሸበርም ነበር። ያን ጊዜ ቢሆን ኖሮ የራሱን ጉዳይ ወደ ጎን ትቶ ፊታውራሪን ደስ ሊያሰኝ ሲጣጣር ሳይበድላቸው የቁጣ መልስ ላላቸው ብቻ ደርሰው ቢቆጡ የደም ስራቸው እንኳን እንደ ፍየል ቀንድ መልታ ሆኖ በግንባራቸው መገተር እንደ ዋልያ ቀንድ ብዙ ቅርንጫፍ አውጥቶ በሙሉ አካላቸው ቢገተር መቼስ ምን ላድርግ ብሎ ትከሻውን ወደ ላይ አንስቶባቸው መንገዱን ይሄድ ነበር እንጂ ይህን ያክል አያዝንም ነበር። አሁን ግን
የሴት ማህበርተኝነት የሴት ጓደኝነት ለካ ሳያውቀው በጊዜ ብዛት ስሩን አስፋፍቶ በውስጡ በቅሎ ኖሮ ለካ ሳይታወቀው በውስጡ መሰረቱን ጥሎ ኖሮ የመለየት አሳብ ሲያስብ የአካሉ ህንፃ በሙሉ ተንቀጠቀጠ ተናወጠ። ታዲያ እንግዲህ ምን ላድርግ? ነገ ቤት ይለዋልና አዲስ አበባ መንገዴ ላሰናዳ ወይስ ሁለተኛ እንዳትመጣ ብለው ግልጥ አድርገው እስኪነግሩኝ እንደ ልማዴ ሄጄ ላስተምር? ምናልባት ዝም ብለህ ጠጣና ሂድ ማለታቸው ለጊዜው ከቤት ውጣ ማለታቸው እንጂ ከስራ ወግድ ማለታቸው ላይሆን ይችላል። ብቻ ሀሳባቸው ይህ መሆኑስ እንዴት ይታወቃል? አለባ ሀሳቡ በዛብህ እጎጆው ተጋድሞ አይኑን አፍጦ ይህን ሁሉ በሀሳቡ ሲያወጣ ሲያወርድ ከሌሊቱ የሚበልጠውን ክፍል እንቅልፍ አጥቶ ካሳለፈ በኋላ በተከታዩ ቀን ወደ ፊት አውራሪ ቤት ሳይሄድ እንዲውል ወሰነ። ይህም የወሰነበት ቤቱ ውሎ የአዲስ አበባ መንገዱን ለማስተናዳት ሳይሆን የፊት አውራሪን ሀሳብ ለማጣራት ነው። በልማዱ በዛብህ ለምሳውም ለራቱም ወደ ፊት አውራሪ ቤት ሳይሄድ የቀረ እንደሆነ ከአንዳንድ ጊዜ በቀር ጠያቂ ወደ ቤቱ ይልካሉ። አንዳንድ ጊዜ ብቻ አልፎ አልፎ እንደ አለቃ ቱመልሳን ያለ ወይም ሌላ መብልና መጠጥ ብቻ ሳይሆን ሀሳባቸውን ጭምር በሙሉ የሚሰጡት ታላቅ እንግዳ የመጣባቸው እንደሆነ በዛብህን እስከ መፈጠሩም ይረሱትና ጠያቂ ሳይልኩ ይቀራል። ብቻ እንዲህ ያለው በጣም አልፎ አልፎ የሚደርስ ነው። ስለዚህ እንዲህ ያለ አጋጣሚ ካልደረሰ በዛብህ ቤታቸው ሳይሄድ ውሎ ሲያድር መላክተኛ ካላኩ እርግጥ የማሰናበታቸው ማስረጃ ነው ለማለት ትንሽ ቢያጠራጥርም የመጣላታቸው ምልክት መሆኑ አያጠራጥርም። በበነጋው በዛብህ ከፊት አውራሪ ቤት ጠያቂ የመጣ እንደሆነ በሽተኛ ሊጠይቅ ሄዷል ብሎ እንዲነግር ለሚረዳው ተማሪ ነግሮ ልብሱን ሊያጥብ ወደ ወንዝ ወረደ። ካጠባ ሲመለስ እግረ መንገዱን ግራጌታ ቀለም ወርቅ ወደሚባለው ወዳጁ ቤት ጎራ ብሎ እዚያ እየተጫወተ ምሳውን በላና ጎጆው ሲደርስ ከፊት አውራሪ ቤት ጠያቂ ደርሶ ሄዶ እንደሆን ቢጠይቅ ረዱ ጠያቂ ያልመጣ መሆኑን ነገረው። ማታም እንዲሁ ጠያቂ ሳይመጣ ቀረ። የገበሬ ልጅ ጠግቦ ለምን ቀና ብላችሁ አያችሁኝ ብሎ ነው እንጂ እስቲ አሁን ምን ተናገርኩ? አሉ ፊት አውራሪ ያን ዕለት ማታ ራት ላይ በበዛብህ ምክንያት በቤተሰቡ መካከል በተነሳው ጭቅጭቅ። እኔ እኮ ምለው ጌታዬ፣ አሉ ባለቤታቸው ወይዘሮ ጥሩ አይነት፣ እኔ እኮ ምለው ይህ ሰው ልጃችንን አስተምርልን ስንለው ለዝምድናችን ሲል መንገዱን አቋርጦ የእኛን ፈቃድ ለመሙላት ተቀመጠ እንጂ በደመወዝ አልቀጠር ነው። ስለዚህ እንኳን ሳያጠፋ ቢያጠፋም የአንድ ሁለት ጊዜ ጥፋቱን አይቶ እንዳላዩ ማለፍ ነው እንጂ በሰው ፊት መቆጣት ቅር ሳያሰኘው አይቀርም። ደግሞ እኮ እሱ ከወጣ በኋላ የተናገርነውንም ወዲያው ይሰማዋል። ይስማው ይስማው፣ የገበሬ ልጅነቱን እካኩን ያራገፈ በእኔ እንጀራ መሆኑን እሱ ራሱ ይክዳል። ብቻ ሞያ እኔ ዝም በልና ሂድ ከማለት በቀር ሌላ ክፉ ነገር አልተናገርኩትም። ወዲያውስ ጌታ ሲቆጣ ደስ ያሰኛል እንጃስ ምና ጌታ ባለሟሉን ነው መቼም የሚቆጣ። ስለዚህ ደስ ያሰኛል እንጂ አያስቀይምም። እሱም የቀረ ተቀይሞ አይመስለኝም። አሞት ወይም ጉዳይ አግኝቶት ይሆናል። ለመሆኑ ዛሬ ብቻ ነው የቀረ? ሌላ ቀን ቀርቶ አያውቅም? አሉ አባ ሞገሴ። ማስተማር ከጀመረ ቀርቶ አያውቅም። በፊት አንዳንድ ቀን ሲቀር ጠያቂ ይላክለት ነበር፣ አሉ ወይዘሮ ጥሩ። ዛሬ አልተላከም። አትልክም ይኖራል። እስ እንዲያው ሁሉንም እኔ ካላሰብኩት እዚህ ቤት የሚሆን ነገር የለም ማለት ነው። ወይ ጉድ! አሉ ፊት አውራሪ። ተቆጥተው የሰደዱትን ሰው እንዲመለስ መፈለግ አለመፈለጉን በምን አውቄ ነው እኔ ጠያቄ ምልክ? ታውቂያለሽ፣ ደህና አድርገሽ ታውቂያለሽ። ጥፋቱ የእሱ አለመሆኑን ሳውቅ እናንተን እንጂ እሱን እንዳልተቆጣው ታውቂያለሽ። እንዲያው ሰውን ጥፋተኛ አስመስሎ ለማሳየት ሰውን ለማስወቀስ መፈለግ ስትፈጠሪ አብሮሽ የተፈጠረ ባህሪ አብሮሽ የተፈጠረ በሽታ ስለሆነ ነው እንጂ ታውቂያለሽ፣ አሉ ፊት አውራሪ ተቆጥተው። የለም እንዴ ሀቅ አለም። ነገ ጠዋት በዚያ ሳልፍ ደህንነቱንና ዛሬ ሳይመጣ የቀረበትን ጠይቄው አልፋለሁ፣ አሉ አባ ሞገሴ። ከራት በኋላ አባ ሞገሴ፣ አዛዥ ደስታና የወይዘሮ ጥሩ አይነት ዘመድ ወይዘሮ ባፈና በየበኩላቸው ጨዋታ ቢጀምሩ
ፊት አውራሪና ምሽታቸው ተቆራርፈው ለጨዋታው ተካፋዮች ስላልሆኑ አልተማለ። ጨዋታው በሶስቱ መካከል ትንሽ እንደቀጠለ ባለቤቶቹ አፋቸውን ዘግተው ተቀምጠው እንግዶች መጫወቱ ደስ አለላቸው ስላለ አዛዥ ደስታና አባ ሞገሴ ድሮ መጠጥ እየጠጡ ብዙ ሲጫወቱ የሚያመሹት ያን ዕለት ቀደም ብለው እየተሰናበቱ ወደ የቤታቸው ሄዱ። እነሱ እንደወጡ ሰብለ ወንጌልም አባትናቷን እጅ ነጥታ ሀብትሽ መርን ከማድ ቤት አስጠርታ አስከትላ ወደ እልፍኛዋ ሄደች። ሀብትሽ ሰብለ ወንጌልን ደጅ አውጥታ መልሳ እግሯን ስታጥባትም ልብሷን አውልቃ ስታስተኛትም የምትለፈልፈው የበዛብህን ነገር ብቻ ነበር። ሀብትሽ መር በፊት አውራሪና በወይዘሮ ጥሩ ፊት ሲሆን አንገቷን ብትደፋና ሰብለን በምቤት ወግ የምታከብር መስላ ብትታይም ብቻቸውን ሲሆኑ ልክ ከጓደኞቿ እንዳንዷ ነበር የምትቆጥራት። በእድሜም ሁለት ወር ያክል ሰብለ ትብለጥ እንጂ ጓደኞች ናቸው። ካደጉ በኋላ ከሌሎች ሁሉ ንጽህና የምትወድ በመሆኗ ለሰብለ አልባሽና ተከታይ ሆና ተሰጠች። ከዚህ ሌላ ሰብለ ወንጌል ከአባቷ አጥር ውጭ ያለውን ዓለም ልክ በውስጡ ገብታ እንደምትኖርበት አድርጋ የምታውቀው የሚበልጠውን ክፍል በሀብትሽ አማካኝነት ስለሆነ በጣም ተወዳታለች። እንግዲህ አንደኛውም ምቅረቱ ነው እንዴ? አለች ሀብትሽ መር። ማን ያውቃል ምቅረቱ ይሆናል? አለች ሰብለ ወንጌል አይኗን ሳታረግብ ፊቷ በተዘረጋው ባዶ ቦዘዝ አድርጋ ተክላ። አይ ጥሩ ልጅ ነበር። አይኑን ጭፍን አድርጎ ሲስቅ ዘርዛራ ጥርሱና ጉንጩ እንደተወጋ ወደ ውስጥ ሰርጎድ የሚለው ደስ ይለኛል። ደስ አይልም? አለች ሀብትሽ። አለች ሰብለ አይኗ እንደ ቦዘ የበዛባት ሳሳቅ ታያትና፣ አይ አፈረም ባይሆን ተበልቶ የማይጠገብ ልጅ ነበር። ወይ ጉዴ! እስቲ አንድ ነገር ልጠይቅሽ ሰብልዬ። አትሸሽግኝ፣ አፈር ስሆንልሽ ያን ያክል ስትተቃቀፉ አንዳንድ ጊዜ በግራ በኩል ይቀመጥና እጁን በአንገትሽ ላይ አሳልፎ ቀኝ እጅሽን ይዞ ሲያስፍሽ እንዲገላቸው ሲነካካ ያን ጊዜ ምንም አይሰማሽም? አለች ሀብትሽ። ምን ይሰማኛል? አለች ሰብለ የቅርታ ፈገግታ በፊቷ እየታየ። ብዙ የነበሩ አይኖቿ ወደ ሀብትሽ መለስ ሲሉ እንደገና ሕይወት እንደገና ውበት ሞልቶባቸው ነበር። እንጃ እኔ መቼም ወንድ እንኳንስ እንዲህ በደረቱ አስተግቶ ይዞኝ እጄን ሲጨብጠኝ ልቤ ይሸበራል። ወይ እባክሽ አንድ ቀንም በደረቱ አስደግፎኝ ያውቅ። እሱ በንጹህ ልቡ ሊረዳኝ አስቦ ነው እንጂ ክፋት ቢያስብ በማማና ባንቺ ፊት እጄንና እጄን ይይዛል? የራስሽን መስሎኝ ነው። አለች ሰብለ ፊቷ ትንሽ ጠንከር ብሎ። ይኸውልሽ እውነቱን ስነግርሽ ጊዜ ብትቆጪ ነው። እኔ አልቆጣም፣ ብቻ እውነት አይደለም አልሆሽ እንጂ። እና አንድ ቀን እንኳን ቆንጠጥ አድርጎሽ አውቅ ማለት ነው? ኧረ ጉንዳን ይቆንጥጥሽ እቴ። እሱ እንደዚህ አያደርግም፣ ጨዋ ነው። ቢያደርግም ሁለተኛ እዚህ ቤት አይደርስም። አለች ሰብለ እንደገና ትንሽ እንደ መሳቅ ብላ። እንግዲህ ወይ የአንቺ ውሸታምሽ ወይ እሱ በግ ነው። በይ ተነሽተኝ፣ እኔ ግብሬ ይጠብቀኛል። ልሄድለት እናቴ። የሆነ ሆኖ አሸራ ዙራምባ እያለ የሚያወራ እንዳይቀርብን እንዳይሄድብን እንጠለያለን። አይሄድም፣ ግድ የለም አለችና ሀብትሽ ሰብለን አስተኝታ ሄደች። በዛብህ አንድ ዓመት ያክል በፊት አውራሪ መሸሻ ቤት እየተመላለሰ ምሳውንም እራቱንም እየበላ ሲኖር ሰብለ ወንጌል ካሽከሮች እንዳንዱ እንዲሁ በሩቅ እያየች ታውቀዋለች እንጂ እሱን የመውደድ ይሁን የመጥላት ስሜት አልነበራትም። ድንገት በአጋጣሚ በአጠገብ የሚተላለፈው የሆነ እንደሆነ እጅ ሲነሳት በልጅ አገረድ ወይዛዝር ወግ እንደተሰደበች ሁሉ ፊቷን ከፍቶት በራሷ ሰላምታውን መልሳለት ትሄዳለች። ይህ እንኳን ፈገግ ብላ ሰላም ያለች እንደሆነ የአባቴ እናቷን ቁጣ በመፍራት ጭምር ነው። ካሳ ዳምጤን ከእሷ ለማራቅ አባቷ እሱ እንዲያስተምራት ሲመርጡት ግን እንዲያውም ጠላችው። አባቷ በእሷ ምክንያት ሕይወታቸውን ለማሳለፍ
ጦር ሜዳ ሄደው ባይፈለፉና ፈቃዳቸውን ወፈጸም ለዚህ ዋጋ ይሆናል ብላባት ተምኖሮ በጉዱ ካሳፋንታ በዛብ እንዲያስተምራት በጭራሽ አትፈቅድም ነበር። ብቻ ቢታውራሪ ህይወታቸውን የሚሰጡበት ምክንያት ያልነበረ መሆኑን ብታውቅም ለሳቸው መስሏቸው መስዋዕት ሆነው ቀርበው ስለነበረ በበኩሏ ፈቃዷን ለፈቃዳቸው መስዋዕት ማድረግ ይገባል ብላ ትዛዛቸውን ተቀበለች። በዛብ አንድ ወር ያክል ካስተማራት በኋላ ግን ስለሱ የነበረው ሐሳቧ እየተለወጠ ሄደ። እንደ ተለጎመ ከበሮ ቃለ እግዚአብሔር ሲነሳ ብቻ የሚጮህ መስሏት የነበረው ለዛ ያለው ጫታ የሚያውቅ መሆኑን ስታይ አንገቱን ደፍቶ ትምህርቱንና ጸሎቱን ብቻ የሚያሰላስል ቀስቃዛ መናኝ መስሏት የነበረው ህይወትና ሙቀት ያለው ወጣት መሆኑን ስታይ ከዚህም ሁሉ ይልቅ በጨዋታውና በሚያደርገው ሁሉ ነገር ራሱን ለማስደነቅና ከፍ ብሎ ለመታየት ሌሎቹን እንዳያኮስስ ወይም ሌላ ሰው ስሜት እንዳይነካ የሚጠነቀቅ መሆኑን ስታይ ስለሱ የነበረው ሐሳቧ እየተለዋወጠ ሄደ። እሷና እናቷን ደስ ለማሰኘት ወሬ ሲያወራ በአንድ በኩል የሚያወራው ወሬ ለክብራቸው የማይስማማ ሆኖ እንዳያስቀይማቸው ሲጠነቀቅ እጇን ይዞ በሚያጽፍበት ጊዜም አንገቷን ወይም ጉንጯን የነካ እንደሆነ ያልተፈቀደለትን ክፍል በመንካቱ ሊቀየም ይሆናል ብሎ ሲሰቀቅ ስትሳሳት ያልተሳሳተች አስመስሎ በተዘዋዋሪ መንገድ ስህተቷን እንድታርም ለማድረግ ሲሞክር በጠቅላላው የብርቱና የትጉ አስተማሪነት ተግባሩን ሳያጎድል የቅርብ ጓደኝነቱን መስጠት የሚያውቅ መሆኑን ስታይ እየለመደችው እየወደደችው ሄደች። ሀብትሽ ይመር እንዳለችው ቆንጥጧት ወይም ጎንጧት በቃልም ይሁን በሌላ ምልክት የፍቅር ስሜቱን አሳይቷት ሳይሆን እንዲያው እንዲሁ ባጠገቧ ሆኖ ሲረዳት፣ ሲደግፋት፣ አይዞሽ ሲላት፣ ሲያጫውታት ለመደችና እንዲያው እንዲሁ ባጠገቧ መሆኑ ከዚያ በፊት ከምታውቀው ጓደኝነት ሁሉ ትንሽ ሙቀት ህይወት ያለው መሆኑን አሳያትና ድንገት ተለይቷት አንድ ቀን ሲውል ድንገት ካጠገቧ ስታጣው የሙቀት ልብሷን ከላይዋ እንደተገፈፈች ብርድ ተሰማት። ከተወለደች ጀምሮ አብረዋት ከኖሩት አባት እናቷ ከዘመዶቿ ከሽከሮች መካከል እንዳልሆነች ሁሉ ብቻዋን የሆነች መሰላት። ለምን እንዲህ ቅር አለኝ? ለምን ልቤ እንዲህ ተሸበረ? አንደኛውም ብሄድ ምን ይቀርብኛል? አለች ሰብለ በሐሳቧ አልጋዋ ላይ በጀርባዋ እንደተኛች አይኗን ወደ ላይ በጨለማ አፍጣ። በዚያ አይን ቢወጉ በማይታይበት ጨለማ በዛብህን ብቻ ታይ ነበረ። በዛብህ ብቻ አንድ ጊዜ ቁጭ ብሎ ሲያወራ፣ አንድ ጊዜ አይኖቹን ጭፍን ጉንጮቹን ወደ ውስጥ ሰርጎት አድርጎ ሲስቅ፣ አንድ ጊዜ እጇን ተጠንቅቆ ይዞ ሲያጽፋት፣ አንዳንድ ጊዜ አይኖቻቸው በጎን ሰርቀው ሊያዩ ሲሞክሩ ድንገት ይጋጩና የእሱ ቀድመው ሲሸሹ ወዲያው የእሱ አደነጋገጥ ጭምር እየተለዋወጠ ወለል ብሎ ይታያት ነበር። በመሄዱ ቆርጦ ይሆን? አንድ ጊዜ ቢመጣ ባይሆን ቅዳሴ ማርያም ትምህርቴን እስክጨርስ እንዲቆይ ነግረው ነበር። ብቻ እንዴት ብዬ ነግረዋለሁ? እባክህ ትምህርቴን እስክጨርስ እንኳ ቆይልኝ። የለም እንኳ ስል አብሬያት እንድሮን ፈልጋለ ይችላል። እባክህ ትምህርቴን አስጨርሰኝና ሂድ፣ ይህ ይሻላል አለች ሰብለ። ምናልባት በዛብህ የመጣ እንደሆነ ራሷን ሳታጋልጥ አብሯት እንዲቆይ የምትጠይቅበትን ቃል መምረጥ አቅቷት ስትቸገር ቆይታ ሰብለ ወንጌል የበዛብህን ነገር ስታነሳ ስትጥል እንቅልፍ ሳይወስዳት እስከ እኩለ ሌሊት ቆይታ ከዚያ በኋላ ቅዠት የሞላበት የማያሳርፍ እንቅልፍ ተኛች። በዛብህ በበነጋውም ለምሳ አልመጣም። ብቻ አባ ሞገሴ ጠዋት ወደ ቤተክርስቲያን ሲሄዱ በቤቱ በኩል አልፈው በተቀዳሚው ቀን ሳይመጣ በመቅረቱ ጌቶችም እመቴም መስጋታቸውን ነግረውት ወዳጁ የሚሆን ሰው ከከተማ ውጪ ስለታመመ ለመጠየቅ ሄዶ የነበረ መሆኑንና ከሰዓት በኋላ ለማስተማር የሚመጣ መሆኑን ለምሳ ላይ ስለተናገሩ የሁሉም ሐሳብ ትንሽ አረፍ አለ።
ክፍል ከምሳ በኋላ ለማስተማር የሚመጣ መሆኑን አባ ሞገሴ ግብር ላይ ሲናገሩ ቤተሰቡን በሙሉ ደስ አለው። ግብር ምላሽ ሊሆን ትንሽ ሲቀረው አጋፋሪው ወደፊት አውራሪ ቀረብ ብሎ ከሶስት ጉልቶቻቸው ሶስት የባላገሮች ወኪሎችና ሹማቸው ብላታ መንግስቱ ዘላለም መምጣታቸውን ሲነግራቸው መጡ መሳቸውን አብላቸው አሉ ፊት አውራሪ። አዳራሽ ብሎ ወይስ እዚህ አለ አጋፋሪው። ግብር ምላሽ ሊሆን ምንም ያክል ያልቀረው መሆኑን በመመልከት ግደለም እዚያ አብላቸው አሉ ፊት አውራሪ። መጀመሪያ ሹሙ ከዚያ የባላገሮች ወኪሎች ተጠርተው ገብተው ምሳቸውን በልተውና አንዳንድ በርሌ ጠላ ጠጥተው እስኪወጡ ድረስ ፊት አውራሪ በቁጣ በቀላ ክፉ አይን ይመለከቷቸው ነበር። ግብር ምላሽ ሆኖ አዳራሽ እንደተነጠፈ ፊት አውራሪ ቶሎ እዚያ ሄደው ተቀምጠው ባላገሮች እንዲጠሩ አዘዙ። ቀኛዝማች አካሉ፣ ባላምባራስ ምትኩ፣ አባ ሞገሴ፣ አዛዥ ደስታ፣ ሌሎችም ዘመድ ወዳጆቻቸው ነበሩ። ጉዱ ካሳ ሰብለ በምትማርበት ሄዶ አክስቱንና እሷን ሰላም ካለ በኋላ ፊት አውራሪ ከባላገሮች ጋር ወደሚጨቃጨቁበት ወደ አዳራሽ መጥቶ ተጨመረ። እስቲ እባክህ አሽከሮችን ብልክ አጉላልታችሁ አንገላታችሁ ባዶ እጃቸውን የመለሳችሁበትን በፋሲካ ምድር እናንተ በየቤታችሁ እያረዳችሁ ስጋ በልታችሁ ስትውሉ እኔ ሽሮ በልቼ እንድውል የፈረዳችሁብኝ በምን ምክንያት መሆኑን ንገረኝ አሉ ፊት አውራሪ ሹሙን በብርቱ ቁጣ እየተመለከቱ። እኔ ጌታዬ የመንታ እናት ተንጋላ ትሞት እንደሚሉት ተረት እዚህ ጌታዬን ደስ ለማሰኘት እዚያ ባላገሮች ቀንበር ከበደን እንዳይሉ ለማድረግ ብሞክር ከሁለቱም ወገን ወቀሳ እንጂ ምስጋና አላገኘሁም። የጌታ አሽከሮች ተልከው ሲመጡ እነሱን ይዤ በሶስቱም ጉልቶች እየዞርኩ ባላገሮችን እየሰበሰብኩ መልእክቱን አድርሻለሁ። ለመስቀልና ለገና አዋተን ፍሪዳ እየገዛን ሰጥተናልና አሁን እንደገና ፍሪዳ መግዛት አንችልም ቢሉ አይሆን አንዳንድ ሙክትና ማር ወይም ቅቤ ይዛችሁ ሄዳችሁ ችግራችሁን አመልክቱ ብያቸው ነበር። ነገር ግን ሁሉም አንድ ላይ ሆነው አንችልም አሉ። ስለዚህ ከኔ የጎደለ ነገር የለም። ድካሜን ሁሉ ከጌታ የተልከው መጥተው የነበሩት አሽከሮች ያውቃሉ። አሁን ከሶስቱ ጉልቶቹ አገር እየመረጠ የላካቸው ይኸው ሶስት ሰዎች መጥተዋል። እነሱ ይጠየቁ አሉ ብላታ መንግስቱ ዘላለም። አሽከሮችማ እኔን አክለው እኔን መስለው ወደ እናንተ የተላኩት አሽከሮችማ በገዛ ጉልቴ በገዛ አገሬ አንድ እንጀራና አንድ ዋንጫ ጠላ የሚላቸው አጥተው በራብና ጥም ሲጉላሉ ሰንብተው ተመልሰዋል። ብቻ ይህ የሆነበትን ምክንያት በኋላ ትነግሩኛላችሁ፣ ግድ የለም። አሁን በፋሲካ ምድር ሳልገድፍ ጾም ሳይፈታልኝ እንድውል የተደረገበትን ምክንያት ልወቀው አሉ ፊት አውራሪ ባላገሮችን በቀላ አይን እየተመለከቱ። ድሃ ምንጊዜም ቢሆን ሞልቶለት አያውቅም። ምንጊዜም ቢሆን ከድሃ ጉድለት ከጌታ ምሕረት ተለይቶ አያውቅም። ስለዚህ አልሞላልን ብሎ አጥፍተናል፣ ጌታችን ምሕረት እንዲያደርጉልን የምንለምነው አለና ከባላገሮቹ አንዱ ራሱን እስከ ጉልበቱ ዝቅ አድርጎ ሲያጎነብስ ጓደኞቹም አብረውት አጎንብሰው ምሕረት ይለምኑ ጀመር። ዳካ ትጫወቱብኝ፣ ይልቅ ተነሱ ቀና በሉ አሉ ፊት አውራሪ እንደተቆጡ። የልባችሁን ሰጥታችሁ አሁን ከአንገት በላይ ምሕረት ልመና ወቅቶ በቅቤ እንደሚሉት ተረት ነው። ለመስቀልና ለገና ፍሪዳ የሰጠ ባላገር ለፋሲካ አይሰጥም ብሎ አዋጅ አወጀ ማለት ነው? እናንተ ያወጃችሁት አዋጅ ይሆናል። መቼም ባላገር ሲጠግብ ወሰኑን አያውቅ። ባላገር እንዲህ ያለ አዋጅ አውጆ እንደሆነ ንገረኝ። ከዚያ በኋላ እናንተ ገዢዎች፣ እኛ ተገዢዎች እንሆናለን። እሱ እንኳ አንዳንድ አላዋቂ ወጣቶች የተናገሩት ነው እንጂ ከአስተዋይ ሽማግሎች እንዲህ ብሎ የተናገረ ስለሌለ ብላታ መንግስቱ እዚህ በጌታችን ፊት ሊደግመው አይገባም ነበር። አሁን እኛ ብሎ ሁለተኛው ባላገር ንግግሩን ሊቀጥል ሲል አረ ለመሆኑ አሉ ፊት አውራሪ አቋርጠው፣
አረ ለመሆኑ እነዚህ ጉልቶች የደም ዋጋ የነፍስ ዋጋ መሆናቸውን አታውቁም? ከአያቶቼስ ከኔ ተራራ ዞረን ወንዝ ተሻግረን አቀበት ወጥተን ቁልቁለት ወርደን በሩቅ በቅርብ ዘምተን በጦር ሜዳ ደረታችንን ለመድፍ አንገታችንን ለሰይፍ ሰጥተን እንዲህ አድርገን ያገኘናቸው የነፍሳችን ዋጋ እንጂ እዚህ ቁጭ ብለን ሆዳችን እስኪነፋና በስና እስኪይዘን እየበላን እየጠጣን ፍየልና ጥጃ ዝንጀሮና ጦጣ ወይም አህያ እየጠበቅን ያገኘናቸው አለመሆናቸውን አታውቁም? ታዲያ ነፍሳችንን ሰጥተን ለአመት በዓል መዋያ አንዳንድ ፍሪዳ ብንጠይቅ ይብዛብን? ወይ ጉድ! ግሩም እኮ ነው። አይቆጡና አይጣሉን ጌታችን አሉ ከባላገሮቹ ሳይናገሩ የቆዩት ሽማግሌ። እኛ ያለሱ እሱም ያለኛ መኖር ስለማንችልና እየተጣሉም አብሮ መኖር የልብና የአእምሮ በሽታ ስለሆነ አይጣሉን አይቆጡን። አለባብሶ ቢያርሱ ባረም ይመለሱ እንደሚሉት ተረት ነገ የሚገለጠውን ዛሬ አለባብሰን ብናልፈው ነገ ደግሞ ችግር ተፈጥሮ እኛም እንደገና ተቸገርን ብለን እንዳንመጣቦ ጌታችንም እንደገና ሰላሙን እንዳያጡ ከመጣን አይቀር በሶስቱ ጉልቶቹ የሚኖረው ህዝብ የተቸገረበትን ግልጥ አድርገን እንንገሮና ጌታችን እግዚአብሔር ባሳየው መንገድ ውሳኔውን ወስነው ይስጡን። ቀደም ብላታ መንግስቱ ያለው አንዳንድ አለዋቂ ወጣቶች የተናገሩት አይደለም፣ በሶስቱ ጉልቶቹ የሚኖረው ህዝብ ሁሉ የሚለው ነው። ዘመን ከተለወጠ በሶስቱ ጉልቶቹ የምንኖር ድሆቹ ለመስቀል 3 ለገና 3 ፍሪዳ ከብቶቻችንን እየሸጥን ከፍለናል። ይህም ርስት የሚያርስ እርቦ በጉልት ተቀምጦ የሚያርስ ገመታ ከምንከፍለው ሌላ ነው። በዚያ ላይ ለወረዳ ለምስለኔ ለጭቃሹም የምንከፍለው የገንዘብና የጉልበት ዕዳ አለ። ይህን ሁሉ አንችለው። በተለይ ዘንድሮ እግዚአብሔርም ተቆጥቶን እህል ብንዘራ በቡቃያው ትል ከዚያ የተረፈው የሚሰበሰብበት ጊዜ በረዶ ስለወረደበት እንዲሁ እጃችንን አጨብጭበን ወደ የቤታችን ገባል። እግዚአብሔር በዚህ ብቻ ቢምረን እንኳ ባላማረርን ነበር። ይኸው አሁን በሀገራችን የከብት በሽታ ገብቶ ከብቶቻችን በየቀኑ ከእያንዳንዳችን አንድም ሁለትም ሲሞቱ ቆመን እየተመለከትን እናለቅሳለን። በሽታውን በመፍራት ስጋቸውን እንኳ አንበላውም። የሞቱትን ከብቶች ስጋ የበላ አውሬ የሚሆን ውሻ አውሬው ይሞታል። በእንደዚህ ያለ የሚያሳዝን ሁኔታ ነው ያለን። በነበረን ጊዜ እንዲህ ያለ ችግር ሳይደርስብን ሹምን ከማሳዘን ጦም አድሮ ሹምን ደስ ማሰኘትና ሰላምን ማግኘት ይሻላል እያል የእኛ ቀርቶብን የተቀባችሁትን ሰዎች ጌቶቻችንን ደስ ስናሰኝ እንኖር ነበር። ሳይኖረን ግን ስንቸገር ሳይሆን ጥንት የተሰራብንን ዕዳ እንከፍላለን እንጂ ያለ ዕዳችን አንከፍልም እንላለን። ችግራችን ከዚያ ያለፈ እንደሆነ ደግሞ ጥንት የተሰራብንን ዕዳ እንኳ መክፈል ወደማንችልበት ሁኔታ እንደርሳለን። ጥንት የተሰራብን ዕዳ መክፈል የሚገባን መክፈል የማይገባን የምትለው ምንድን ነው እባክህ? ባላገር ሊከፍለው የሚገባውን ገዢ ይወስናል እንጂ ከመቼ ወዲህ ነው ባላገር መወሰን የጀመረ? አሉ ፊት አውራሪ ሽማግሌው የተናገሩት ከማስቆጣቱም በላይ አስገርሟቸው። ጌታዬ፣ እግዚአብሔር ሀብት ባያድለኝ እድሜ ያድሎኛል። በዚህ በረዥም እድሜ ርስትና ጉልት ያለው እንደ ጌታዬ ያለ ጌታ ከርስትና ከጉልቱ ምን እንደሚያገኝ በእንዲህ ያሉ ርስተ ጉልቶች ላይ የሚኖሩ ሰዎች ዕዳቸው ምን እንደሆነ የጥንት ስሪቱን አውቃለሁ። በታላቁ አባቶ ጊዜም ልጅ ልሁን እንጂ አባቶቼ፣ ዘመዶቼ በጠቅላላው ባላገሩ ለአባቶ የሚከፍለውን አውቃለሁ። አሁን ጌታችን የሚጠይቁን ሁሉ ድሮ ያልነበረ ነው። ከአንተ እድሜ ለእኛ ምንም ዋጋ ስለሌለው እሱን ተወውና ምኑ ነው ድሮ ያልነበረ? አሉ ፊት አውራሪ በባላገሩ ድፍረት በጣም ተቆጥተው። ለጌታዬ ደሃ እድሜ ዋጋ የሌለው ቢመስሎ እኔ በጎውንም ክፉንም ስላሳየኝ እድሜን እወደዋለሁ። እንዲህ ያለ ረዥም እድሜ የሰጠኝን አምላክም አመሰግነዋለሁ። ሀብት አጣን ብለው እድሜያቸው እንዲያጥር የሚፈልጉ ብዙ አይመስሉኝም። ድሮ ያልነበረ ምንድን ነው ብለው ጌታዬ ለጠየቁኝ የጉልት ስሪት ሁለት አይነት መሆኑን ጌታዬ ስለሚያውቁት እኔ አልነግሮትም። እኛ የምንኖርባቸው ሶስቱ ጉልቶቹ ርስተ ጉልት ሳይሆኑ እንዲሁ ነጠላ ጉልቶች በመሆናቸው ባላገሮች ለባለ ጉልቶች የሚከፍሉት ገመታ ብቻ ነው። የዓመት ሰብላቸውና ልዩ ልዩ ገቢያቸው በሹም ተገምቶ
በዚያ መሰረት አንድ የተወሰነ ገንዘብ ወይም ጉልተ ገዥዎቹ ቢፈልጉ በገንዘብ ፈንታ በአይነት ግብራቸውን ይወስዳሉ። ከዚህ ሌላ ምን ከፍለው ዳ አጥንት ያልተሰራ ነው። ሳን ከፍለ ቀረን እንደሆነ ምን ታሰርበት መቀጫ ምን ከፍልበት የብቻ ነበር። አሁን በቅርቡ በታላቁ አባቶ በፊት ሐራሪ በሪውን ጊዜ እንኳ አባቴና ሌሎቹ ዘመዶች የሚከፍሉት ይመሆኑን አውቃለሁ። ነገር ግን በአመት ባልና በአንዳንድ ደስታ ወይም የመከራ ጊዜ ዘመዶቻችን እንኳን አደረሶ እንኳን ደስ አሎ ወይም እግዚአብሔር ያጥናው ለማለት ወደ ጌታቸው ሲመጡ ባዶ እጃቸውን መጥተው በልተውና ጠጥተው መሄዱ እየከበዳቸው እንደው ያገኙትን ማሪሁን ቅቤ ፍሪዳ ይሁን ሙክት ይዘው መጥተው ያበረክታሉ። ነገር ግን መጥቶ ማየቱም ሆነ በረከት መስጠቱ የበጎ ፈቃድና በመልካምም ቢሆን በክፉ ጊዜ በገዥና በተገዥ መካከል መተሳሰብ ለመኖሩ ምልክት ወይም ምሳሌ ነው እንጂ አይደለም። አሁን ዘመኑም ሰዎችም ተለወጡና ልማዱም ተለወጠ። ለበጎ ፈቃድ ለአንድነትና ለወዳጅነት መግለጫ ተብሎ ይሰጥ የነበረው በረከትም በግድ የሚከፈል ዕዳ ሆነ። ረዥም ዕድሜ ይህን ሁሉ ያሳያል አሉ ሽማግሌው ባላገር ባዘን በተሰበረ ድምፅ።